በሚመራው ህዝብ ዘንድ ሳላሁዲን አላዩቢ በመባል ይታወቃል። በምዕራባውያኖች ዘንድ ደግሞ ሳላሁዲን በሚል በክብር ይጠራል። የሁለቱ ቅዱስ መስጊዶች ጠባቂ የሚለውን ማዕረግ ያዘ የመጀመሪያው ሰው ነው ሳላሁዲን። የአዩቢ ስርወ መንግስት መስራች ሲሆን አብዛኛውን የአረብ ግዛት ግብጽን፣ ሶሪያን፣ ሜሶፖታሚያን፣ ሂጃዝን፣ የመንንና የሰሜን አፍሪካ ክፍሎችን ጨምሮ ገዝቷል። እንደ እውነተኛ የሙስሊም ጀግና የሚቆጠር ኢየሩሳሌምን በመክፈት ስሙን ህያው ያደረገ መሪ ነው። ነገር ግን ከጀግንነቱ ከደፋርነቱና እንደ በሳል የሀገር መሪ ወታደርነቱና ጦር አዛዥነቱን ባሻገር በታጋሽነቱ በመሐሪነቱና በፍትሃዊነቱ ሰውነቱም በበለጠ ይታወቃል። ይህም ባህሪው በሚመራው ህዝብ ዘንድ ብቻ ሳይሆን በጠላቶቹም ዘንድ ዘላለማዊ ክብርን አስገኝቶለታል። የተወለደው በ1137 እንደ አውሮፓውያን አቆጣጠር በሞሱልና በባግዳድ መሃል በሚገኘው የጥግረስ ወንዝ የምዕራብ ዳርቻ ነው። ሳላሁዲን የተወለደው ከሱኒ ሙስሊም የኩርዲሽ ቤተሰብ ነው። እርሱ ሊወለድ በተቃረበ ጊዜ አባቱ ነጅመዲን አዩቢ ከትክሪት ግዛት ተባሮ የኋላ ኋላ ወደ ሞሱል ተጓዘ። ከዛም ወደ ሶሪያ በመሄድ የዘንጊድ ስርወ መንግስት መስራች የሆነውን ኢመዳዲን ዘንጊን ለማገልገል በእሱ ስር ተጠለለ። ሳላሁዲን ያደገው በባልባክ እና በደማስቆ መሃል ነው። በልጅነቱም ለሃይማኖታዊ ትምህርቶች ከፍተኛ ፍቅር ነበረው። የሀገር መሪነትን ጥበብና ወታደራዊ ታክቲኮችን በዘንጊዱ ኢምር በኑረዲንና በአጎቱ በአሰደዲን ሽርኩ አስጠኝነት ተምሮ ያደገና የፋጢሚድ ስርወ መንግስትን በመስቀል ጦረኞች እጅ ከመውደቅ የታደገን ዘመቻ የመራ ነው። በዚህ ጊዜ ሳላሁዲን ባለተሰጦና ደፋር ጦረኛ የሚል ስም ለማግኘት ቻለ። በተለይ በባቢን ጦርነት የዘንጊድ ኃይሎች መስቀለኞችን በምዕራብ ጊዛ በናይል በረሃ ድንበር ላይ ሲያሸንፉ የተጫወተው ቁልፍ ሚና እንደ ምሳሌ የሚታይ ነው። በ1169 በ31 ዓመቱ በግብጽ ያለው የሶሪያ ሰራዊት ጦር አዛዥና የፋጢሚድ ስርወ መንግስት ቪዚር ሆኖ ተሾመ። በርግጥም የፈጣን የስልጣን እድገት ቢሆንም ነገር ግን የአስደናቂ ጉዞ ገና ጅማሮ ነበር። በ1171 ሳላሁዲን ሺአ የነበረውን የፋጢሚድ ካሊፌት ተገለበጠው። ሁሉንም የሙስሊም ግዛቶች በስሩ የማጠናከር ግብንም ተከተለ። ሶሪያ፣ ሰሜን ሜሶፖታሚያ፣ ፍልስጤም፣ ግብጽና በከፊል ሰሜን አፍሪካን በስሩ አድርጎ አጠናከረ። የዲፕሎማሲ ክህሎትንና ፈጣንና ቆራጥ ወታደራዊ ኃይልን ቀላቅሎ በመጠቀም ችሎታው ስኬታማ ነበር። ቸር ግን ቆራጥ መሪ የሚለው ስሙም በከፍተኛ ሁኔታ አደገ። ከጭካኔና ከማስመሰል የጸዳው ባህሪውም የመስቀል ወራሪዎችን በውጤታማነት ለመመከት ያስቻለውን በመሃላቸው በጥልቀት ተፈረካክሶ የነበረውን ከባድ የተቀናቃኝነት ኃይል ለመጠገን ረድቶታል። በዚህም የሙስሊም ግለ ታሪክ ጸሐፊዎች በየዕለቱ አምስት አውቅ ሶላቶችን የሚሰግድና ከሰፊው ሀብቱም በምጽዋት ዘካን የሚለግስ የእምነቱ ተምሳሌት በማለት ይገልጹታል። ነገር ግን በብዙዎች ዘንድ በዋናነት የሚታወቅበትና የሚሞገስበት እንደ ሌጋሲው የሚዘከርበት ኢየሩሳሌምን ድል ያደረገበት ገድሉ ነው። ይህም ድሉ ለ88 ዓመታት ከተማዋ በምዕራባውያኖች ስትገዛ የነበረበትን ጊዜ እንዲያከትም ያደረገ ነው። ይህም የሆነው እንዲህ ነው። በወርሃ ሐምሌ 4 በ1187 በሰሜን ፍልስጤም በታይቤሪየስ አቅራቢያ የሃቲን ጦርነት ላይ የሳላሁዲን ሰራዊት በፍራንኮች ላይ ወሳኝ ድል ተቀናጀ። የታሪክ ማስረጃዎች እንደሚነግሩን የኢየሩሳሌም ንጉስ የነበረው ጋይ ሉዚን በጦርነቱ ላይ ተይዞ ነበር። በ17ኛው ክፍለ ዘመን ዣን ሌቪን ተስሎ የነበረው ዝነኛው ስዕልም ሳላሁዲን ንጉሱን በከፍተኛ ክብርና ትህትና ሲያስተናግደውና ጣፋጭ ለስላሳ መጠጥም ሲሰጠው ያሳያል። በዛ ጊዜ የአንቲዮክ ልዑል የነበረው የሻቲሊዮኑ ሬናልድም በጦርነቱ ላይ ተይዞ ነበረ። ይህ ልዑል ሰርክ በሙስሊሞች ቦታ ላይና በሀጅ መንገደኞች ላይ በሚያደርሰው ተደጋጋሚ ጥቃት ይታወቃል።
لذي سوغن تمساساي انجدا تقباي النتن ساساي ينبره بل صلاح الدين براسو يتقدلو ببزوش تاريكاوي مصر جوش غلط عمسرت كدلو بوهلا يصلاح الدين سراوي توش بكتناولا يالو بمسكلنوش يتردرو ينبرو ليلوش بزو قزاتوش ياسو عكرن تورونن بيروتن سيدونن نازريتن سيزريان نابولسن جافان اشكلونن بسوس طوراتوش قزيوست بچا تقوتاترو تقمتولت አስራ 187 የኢየሩሳሌም ቅዱስ ከተማ በሳላሃዲን ቁጥጥር ስር የገባችበት ታሪካዊ ቀን በሙስሊም ነዋሪዎቹ ላይ ምንም አይነት ጉዳት ሳይደርሱ የመስቀል ኃይሎቹ ከተማውን ለቀው እንዲወጡ አዘዘ። በመላሹም በቀጠናው ላይ ለሚኖሩት የክርስቲያን ህብረተሰቦችም ደህንነትና ብልጽግና ዋስትና ለመስጠት ቃል ገባ። قدم بلو با 1099 يمسكل حيلوش كتموان سيزو با يرسالهم بمينورو مسلم نواريوش لاي كفتن يا چفچفان بيادر سومنقوا صلاح الدين ودا كتموان سيقبا الزرفم الگدلم ويم بقالن الاشام يهم بمئراباويانوشم با عرب تاريكس احافيوشم بدم دوكمنت تدرگو يتكمت اكستتنو በዚህ ጊዜ በመስቀለኞች እጅ ላይ የነበረችው ብቸኛዋ ወሳኝ ከተማ የታየር ጠረፋማ ምሽግ ናት። ይህ ስፍራ ለፍራንክ ኃይሎች ብቻ አልነበረም መጠለያ የነበረው። ለሶስተኛው የመስቀል ጦርነትም መሰብሰቢያ ስፍራም በመሆን ያገለግል ነበር። ይህ ሶስተኛው የመስቀል ጦርነት ሲራገብ የነበረው በጳጳስ ግሪጎሪ ሶስተኛ ነበር። ይህም ጳጳስ ኢየሩሳሌምን ከሳላህ ዲን እጅ ዳግም ለመያዝ አዲስ የመስቀል ጦርነት እንዲደረግ ጥሪ ሲያደርግ ነበር። በዚህ ጊዜ ሶስት ኃያል የነበሩ ንጉሶች መልስ ሰጡት። እነዚህም ንጉሶች የጀርመኑ ንጉስ ፍሬድሪክ አንደኛ ባርባሮሳ፣ የፈረንሳዊ ንጉስ ፊሊፕ ሁለተኛና የእንግሊዙ ንጉስ ሪቻርድ ዘ ላዮን ሃርት ወይም ሪቻርድ ደፋሩ ናቸው። ከ1189 እስከ 1192 ድረስ ባለው ጊዜ ሶስቱ ንጉሶች መለኮታዊውን ድል ወደ አውሮፓ እንመልሳለን በሚል በመላው አውሮፓ በድሉ ሳቢያ ሳላህዲን የፈጠረውን ድንጋጤ እናስወግዳለን በሚል የተለያዩ ጦርነቶችን በላቫንት ላይ አውጀው ተዋጉ። ነገር ግን ከረጅምና ከአድካሚ ዘመቻ በኋላ መስቀለኞች ሳይሳካላቸው ቀርቶ አከረንና ጃፋን ብቻ መያዝ ቻሉ። በሳላህ ዲንና በሪቻርድ ላዮን ሃርት መሃል የሰላም ስምምነትም ተደረገ። ትንሽ ድልን ቢቀናጅም የሪቻርድ ስራዊት በጣም ተዳክሞ ስለነበረ ወደ ኢንግላንድ ለመመለስ በጣም የፈለገበት ጊዜ ነበር። የሰላም ስምምነቱም ኢየሩሳሌም በሙስሊሞች እጅ ስር እንድትቆይ የፈቀደና የክርስቲያን ተሳላሚዎችም ደህንነታቸው ተጠብቆ በስፍራው ላይ ማለፍ እንዲችሉ አስችሏል። ከታየር እስከ ጃፋ የሚደርሰው የጠረፍ ሰርጥም በመስቀለኞች ስር እንዲቆይ በተጨማሪም ስምምነቱ መንገዱን ከፍቷል። ሰላሁዲን ያለውን የበላይነት አላግባብ ሳይጠቀም ሚዛናዊና ፍትሃዊ በሆነ መንገድ በመጠቀም በድጋሚ ለጥላቶች ክብርና ምህረቱን አሳይቷል። ይህም በሪቻርድና በመላው የምዕራቡ ዓለም ከፍተኛ ክብርታን አስገኝቶለታል። ውላድሮም መስቀለኞች ተሸንፈው ሰላሁዲንም እንቋን ኢየሩሳሌምን በእጁ አስቀረ። صلاح الدين ሶስተኛውን የመስቀል ጦርነት ከመለሰ በኋላ ብዙም ሳይቆይ በመጋቢት 4 1193 እንደ አውሮፓውያን አቆጣጠር ሞተ። ገና 55 ዓመቱ ነበር። እርሱ ከሞተም በኋላ ሶስት ወንድ ልጆቹ ካይሮን፣ ደማስቆንና አሌፖን ተቆጣጠሩ። صلاح الدين የ13ኛው መቶ ክፍለ ዘመን የአውሮፓውያን ስነ ጽሑፍ የጀግንነት ተምሳሌቶች ውስጥ አንዱ ነበር። በአረብ ስነ ጽሑፍም ውስጥ የባህል የፖለቲካና የወታደራዊነት አይኮንም ነው። ይህም በሙስሊም ታሪክ ውስጥ እጅግ ኃያልና የተከበሩ መሪዎች ተርታ አሰልፎታል። በበርካታ የምዕራቡ ዓለም ታሪክ ጸሐፊዎችና በሙስሊሙ ዓለም ህዝቦች ዘንድ በዲፕሎማሲያዊ ችሎታውና በአመራር ክህሎቱ አድናቆትን ማትረፉ ጥሎት ያለፈው ሌጋሲው ምስክር ነው። ለዚህም ማሳያ ሆሊውድ በእርሱ የህይወት ታሪክ ላይ ተንተርሶ የሰራውን ኪንግደም ኦፍ ሄቨን የሚለውን ፊልም አይቶ መደነቅ ይቻላል። ኢየሩሳሌምንና
ቅዱሶቹን ግዛቶች ጨካኝ ከሆነው ወራሪ ኃይል ለማስለቀቅ ባለው ጽኑ አቋም ምሳሌ ሊሆን እንደሚችል መሪ ከከፍታውን ባሻገር የህወት ታሪኩ ዛሬም አስፈላጊ ነው።